የሳምንቱ የአርብ ቀን ድስኩር ከስንብቱ ሀጅ ድስኩር የምንቀስማቸው ትምህርቶች በሚል አርዕስት ይሆናል። ምስጋና ሁሉ በተከበረው መጽሐፉ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا لا لولا علامات جتا على الله يغباو ترجمهم زاري ايمانو تاچون لنانت مولاحلاچو صغاينم بنانت لاي فصم لنانتم اسلامن كايمانوت بكل وددكم معناتنو ብቸኛ ከሆነው ሱም አጋር ከሌለው አላህ በስተቀር በእውነት የሚገዙት አምላክ የለም ብዬ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸውና እስከ ዕለተ ቂያማም በመልካም መንገድ ለተከተሏቸው ምእመናን እዝነትህን ሰላምንና በረከትህን አውርድ። ከዚህም በመቀጠል አላህ አዘ ወጀለ ሰዎችን ከጨለማ ወደ ብርሃን ሊወጡ እጃቸውን ይዞ ከጥሜት ወደ ቅን መንገድ ሊያደርሳቸው እንዲሁም በዚህች ዓለምም ሆነ በመጪው ዓለም ስኬትና ደስታን ጎዳና ሊመራቸው ዘንድ በቅን መንገድና ትክክለኛ የሆነው ሃይባሆነው ሃይማኖት መልእክተኛውን ልኳል። በመሆኑም ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ትሩፋታዊ ስቴቶችን ከፍተኛ ራዕይነት ያላቸው ተግባራትን እንዲፈጽሙ ማዘዛቸው ይታወቃል። በዚህ ማዘዛቸው የጌታቸው መልእክት በተገቢው መልኩና ምሉ ገጽታ ባለው ሁኔታ አድርሰዋል። በሃይማኖታቸው እስካሉ ወይም በህይወታቸው እስካሉ ድረስ በቃላቸው በተግባራቸው እንዱም እንዲፈጸም በመፍቀዳቸው ሰብአዊ ሴቶች በሰው ልጆች መንፈስ እንዲሰርጹ ከፍተኛ ጥረት ሲያደርጉ ቆይተዋል። አላህ አዘ ወጀለ ከእስልምና ማዕዘናት አምስተኛ የሆነው ማዕዘን እንዳከናውኑ በፈቀደላቸው ጊዜ ታላቁ የሰው ልጅ መከማቻ በነበረው በአረፋ ምድር ባለታማው ኮረብታ ላይ ቆመው ባልደረቦቻቸውን ከነሱም በኋላ የመላው ሙስሊም ሰው ወይም ሙእሚናን በሙሉ የሚመሩበትን ሲሰብኩበት የኖሩትን ሁሉ ያጅን ስራ ምክንያት በማድረግ በርካታ እና አያሌ ሴቶችን ያዘዘ ድስኩራቸውን አድርገዋል። የህይወታቸው መጨረሻና የእድሜያቸው መደምደሚያ መቃረቡ ስለሰማቸው በዚህ ቀን ባደረጉት ንግግር የነብያችን አለይሂ ሰላቱ ወሰላም አጠቃላይ ቃላት የሰው ልጅ ስርዓተ ህይወት የሚሆኑ በርካታ ጥልቅ ትምህርቶችንና ሩታ ሩታዊ ምሳሌዎችን አካተው እንደነበር ታውቋል። ከነዚህ ምክሮችም ውስጥ ከመላ የሰው ልጅ መካከል ፍትህና እኩልነት መርሁ መስፈን የሚለው የመጀመሪያው ነበር። ነቢያችን አለይሂ ሰላቱ ወሰላም በዚያን ቀን እንዲህ ብለዋል፣ አባታችሁ አንድ ነው እንዱም ጌታችሁ አንድ ነው። ልብ በሉ፣ አረብ ካልሆነ አረብ ያልሆነ ሰው ከአረብ ቀይ ሰው ከጥቁር ሰውና ጥቁር ሰው ከቀይ ሰው የሚበልጥበት ነገር የለም በአላህ ፍራቻ ቢሆን እንጂ። ካላ ዘንድ ከናንተ እጅጉን የተከበረው በጣም ሆኖ አላህን ፈሪው ነው። በዚህ ቃላቸው ነብያችን አለይሂ ሰላቱ ወሰላም የመበላለጫ መልካምና መዘኛ ያደረጉት አላህን መፍራትና መልካም ስራን ነበር። ያውም እንዲህ የሚለውን ወይም ታላቁ አላህ ቃልን መሰረታዊ በማድረግ ነበር። ትርጉሙ የሚከተለው የሆነው አንቀጽ ይህን ጉዳይ ያረጋግጣል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ እንድትታወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽና አዋቂ እንዲሁም ውስጥንም አዋቂ ነው። ሁሉም ሰው በመብትም ሆነ በግደታ በመደብና በጎሳ ሳይላይ እኩል ነው። ይኸውም የእውነት ሚዛንና የሕዝብ እኩልነት እንዳይዛባ የሚጠብቀው የፍትህ መሰረት ነው። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን።
በተናገራችሁም ጊዜ በዘመዶቻችሁ ላይ ቢሆንም እንኳ እውነት ከመናገር ወይንም በመናገር አስተካክሉ። እንዲሁም በሌላ አንቀጽ በሰዎችም መካከል በፈረዳችሁ ጊዜ በትክክል እንድትፈርዱ ያዛችኋል። በመጨረሻም ሌላ ትርጉማ የሆነች አንቀጽ አስፍሮ እናገኛለን። ህዝቦችም መጥላትን ባለማ አስተካከል ላይ አይገፋፋችሁም፣ አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበው ነውና ማለት ነው። የደም የገንዘብና የክብር እርምነት ሌላው ከነቢያችን አለይሂ ሰላቱ ወሰላም ዲስኩር የምንቀስመው ትምህርት ነው። ከርሳቸው አላህ ይውደድና አብዱራህማን ኢብኑ አቢ በክራ የተባሉ ባልደረባ አባታቸውን በመጥቀስ የሚከተለውን አውርተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ግመላቸው ላይ ተቀመጡ። አንድ ሰው የግመሉን ልጓም ያዘና ቆመ። ከዚያም ነቢያችን ዐለይሂ ሰላቱ ወሰላም ይህ ቀን ምን ቀን ነው አሉ። ሁላችንም ዝም አልን። ከስሙ ሌላ ስም ያጡለትል ብለን ተጠራጠርን። የናህር ቀን አይደለምን አሉ። እኛም አዎ ነው አልን። እሳቸውም ይህ ያለንበት ወር ምን ወር ነው አሉ። አሁንም ሁላችንም ዝም አልን። ከስሙ ሌላ ስም ይሰጡት ይሆን ብለንም ተጠራጠርን። ዙል ሒጃ ወር አይደለምን አሉ። እኛም አዎን አልን። ከዚያን ጊዜ ደሞቻችሁ፣ ንብረቶቻችሁ፣ ክብሮቻችሁ፣ ይህች ወይም ይህ ቀናችሁ፣ ወራችሁና አገራችሁ እርም እንደተደረገ ሁሉ ከእናንተ መካከል እርም ናቸው። ከዚህ ቦታ ተገኝቶ ይህም ምክር የሰማ ላልሰማ ያስተላልፍ። ምክንያቱም እዚህ ተገኝቶ ያሰማ ሰው ያን ምክር ከሱ በተሻለ መልኩ ለሚያገነዘበው ሰው ሊያስተላልፍ ይችላልና። በዚህ ወቅት ነቢያችን አለይሂ ሰላቱ ወሰላም የደም የንብረትና የክብር እርምነት ታላቅነቱን በሚያካትት አስደናቂ ነብያዊ ዘይቤና ሩጡ ቃላት የባልደረቦቻቸውን ትኩረት በመሳብና አእምሯቸውን በማነሳሳት እነዚህ እርም የተደረጉ ነገሮች ሁሉ ምንም ወይም በምንም መልኩ ሊዳፈሯቸው የማይችሉ ነገሮች መሆናቸውን ገልጸዋል። የእስልምና እምነት የሰው ልጅ ሁሉ በደስታና በጸጥታ እንዲሁም በሰላምና በአማን እንዲኖር ይገፋፋል። መላው የሰው ልጅም በጎሳ እንዲሁም በቀለምና በሃይማኖት ልዩነት ሳያገኘው የተረጋጋ ሕይወት እንዲመራ ይሻል። የእስልምና ሕግ ይህንን መብት ለሁሉም ያጎናጸፈ መሆኑን ታላቁ አላህ ትርጉሟ የምትከተለው ሆነችው አንቀጽ አረጋግጦት እናገኛለን። ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይህ ታውቁ ዘንድ አላህ በእርሱ አዘዛችሁ። አላህ አዘ ወጀለ መብት አንዲትን ሕይወት ማጥፋት ሰው ልጅ ከምድረ ገጽ እንደ ማጥፋት መሆኑን እንዲህ በማለት አስጠንቅቋል፣ ወይም ትርጉሙ የሚከተለው በሆነው አንቀጽ አስጠንቅቋል። ያለ ነፍስ መግደል ወይንም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ፣ ሕያው ያደረጋትም ሰዎችን ሁሉ ሕያው እንዳደረገ ነው። ነቢያችን አለይሂ ሰላቱ ወሰላም የደም እርምነትና ማንኛውም መልኩ ወይም በማንኛውም መልኩ ይህን ወሰን መተላለፍ የማይፈቀድ መሆኑን እንዲህ በማለት አስጠንቅቀዋል። ከነቢ ኋላ ከፊላችሁ የከፊላችሁን አንገት በመምታት ወደ ክደት አትመለሱ። አላህ ስብሓነ ወተዓላ በሕይወት ላይ ወሰን መተላለፍ እርም እንዳደረገ ሁሉ ንብረትም መዳፈርንም እንደዚሁ እርም አድርጓል። ይህንንም ጉዳይ ትርጉሟ የምትከተለው ሆኖ አንቀጽ አስፍሮት እናገኛለን። እናንተ ያመናችሁ ሆይ ገንዘቦቻችሁን በመካከላችሁ ያለ አግባብ አትብሉ፣ ግን እናንተ በመዋደድ የሆነችን ንግድ ብሉ። በሌላም አንቀጽ እንደዚህ ብሏል፣ ገንዘቦቻችሁን በመካከላችሁ በከንቱ ያለ አግባብ አትብሉ። እናንተም የምታውቁ ስትሆኑ ከሰዎች ገንዘብ ከፊል በአጢአት ትበሉ ዘንድ ወደ ዳኛ አትጣሏት። የእስልምና ሕግጋት በአጠቃላይ መልኩ የሰው ልጅ ንብረት እንዲከበር መስረቅን እርም ከማድረጉን ባሻገር ገሳጭ የሆነን ቅጣት አስቀምጦለታል። ይህንንም ጉዳይ ታላቁ አላህ ትርጉሟ የምትከተለዋ በሆነችው አንቀጹ አስፍሮት እናገኛለን። ሰራቂውንና ሰራቂቷንም በሰሩት ነገር ለቅጣት አላህን የሆነ
ቀጣጫ እጃቸውን ቆረጡ። አላህም አሸናፊ ጥበበኛ ነው። በእስልምና ህግ በማንኛውም መልኩ የአንድ ሰው መሬት መቀማት የተከለከለ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ስንዝር በምትሆን መሬት በደል የፈጸመ ሰው በትንሣኤ ቀን አላህ በእሷና በእርሷ ትይዩ ባለው ሰባት ምድር አንገቱን እያንቀዋል። እምነት እዚህ ላይ የተሰጠውን ሁሉ ማንም ሰው ሊቀማው እንደማይፈልግ ሁሉ መሬትንም ሆነ ሌላ ንብረት መቀማት የተከለከለ ነው። ይህንንም ጉዳይ አላህ ሱብሓነሁ ወተዓላ እንደሚከተለው ጠቅሶታል። ክብርን መዳፈርን እንዲሁም ርም እንዳደረገው ማንኛውንም ታላቅ ወንጀል እንደገለጸ ሁሉ ትርጉሟ በምትከተለው አንቀጽ አስፍሮት እናገኛለን። ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ስራ ነውና መንገድቱም ከፋ ወይም መንገድነቱም ከፋ። ነቢያችን አለይሂ ሰላቱ ወሰላም ጥብቅ ንጹሐን ሴቶችን መወንጀልን ከመካከላቸውም በላይ ወይም ከመከልከላቸውም በላይ ከታላቅ ወንጀል እንደሚመደብ እንዲህ በማለት አስጠንቅቀዋል። ሰባት አጥፊዎችን ተጠንቀቁ አሉ። ባልደረቦችም ያላ መላእክተኛዊ እነሱ ምን ምን ናቸው በማለት ጠየቁ። እሳቸውም ነገሮችን ሲዘረዝሩ ጥብቆች ከዝሙት ዘንጌዎች ምእምናትን የሚሳደብ አሉ። ነቢያችን አለይሂ ሰላቱ ወሰላም በአጠቃላይ መልኩ ስድብና ዘለፋን የከለከሉ ሲሆን ይህ ስድብ አመጽ መሆኑን እንዲህ በማለት ጠቁመዋል። ሙስሊሙን መሳደብ አመጽ ነው፣ እሱን ደግሞ መዋጋትና መጋደል ክህደት ነው። ከዚህ ዲስኩር የምንቀስመው ሌላው ትምህርት ደግሞ ለአንድነት መጣር ጠቃሚ መሆኑን መጠቆማቸውንና ከመለያየትም በጥብቅ ማስጠንቀቃቸውን ነው። ነቢያችን አለይሂ ሰላቱ ወሰላም በዲስኩሩ መካከል እንዲህ ብለዋል፣ ሰይጣን በመጨረሻ በዚህ ዘመን በአገራችሁ እንደማይመለክ በእርግጥ ተስፋ ቆርጧል። በመሆኑም ከእናንተ ዝቅተኛ በሆኑ ወንጀሎች ለመርካት ተገዷል። ስለዚህ በሃይማኖታችሁ ላይ ችግር እንዳያደርስ ተጠንቀቁ። እዚህ ላይ ታዲያ አንድ እንሁን፣ በአላህ የማመንም መንገድ ሁላችን ማጥብቀን እናያዝ እንላለን። አላህ ስብሓነ ወተዓላ ይህን ጉዳይ በምትከተለው አንቀጽ ትርጉሟ በሚከተለው አንቀጽ አስፍሮት እናገኛለን። የአላህንም የማመን ገመድ ሁላችሁም ያዙ አትለያዩ። እንዲሁም በሌላ አንቀጽ አላህና መልእክተኛውንም ታዘዙ፣ አትጨቃጨቁ፣ ትፈርሳላችሁና ኃይላችሁም ትሄዳለችና ማለት ነው። መለያየትና መበታተን በአላህ ሃይማኖት ወይም ከአላህ ሃይማኖት ውጭ መሆኑን አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እነዚያ ሃይማኖታቸውን የለያዩ አሕዛብ የሚሆኑ በምንም ከነሱ አይደለም። የእስልምና እምነት ወደ አንድነት ሲጠራ ጭቅጭቅና መለያየትንም እንደዚሁ አስጠንቅቋል። ከዚህ ከነቢያችን አለይሂ ሰላቱ ወሰላም ዲስኩር የምንቀስመው ሌላው ትምህርት ደግሞ የአላህን ኪታብና የነቢያችን ፈለጎች አጥብቆ መያዝ የጣለብን ግዴታ መሆኑን ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከእናንተ መካከል እሱን አጥብቃችሁ ከያዛችሁት ምንም አይነት ጥሜት የማያገኛችሁን ነገር ትችላችኋለሁ፣ እሱም ያላ መጽሐፍ ነው። እናንተም ስለ እኔ ተጠያቂዎች ናችሁ። የአላህ አዘወጀለ መጽሐፍ ከፊቱም ሆነ ከኋላው ከንቱነት የማይመጣበት ዓመታት ቢያልፉም ዘመናት ቢነጉዱም የማይለወጥና የማይቀየር አላህ ስብሓነ ወተዓላ በሱና በነቢያችን ፈለጎች ከንቱ ፍላጎቶችን የቆረጠበትና መለያየትን ከንቱ ያስቀረበት ታምር መሆኑን የእምነቱ ሊቆች ይገልጻሉ። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከእናንተ መካከል ባለስልጣን ባለቤቶችን ታዘዙ። በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት ማለት ነው። እዚህ ላይ እንግዲህ በአሁኑ ወቅት ከፍተኛ ላይ የጠቀስናቸውን
በሰው ልጅ ስርዓተ ህይወት ጠቃሚ የሆኑ እሴቶችን ገቢራዊ ማድረግ እጅግ በጣም የተፈለገ ነው። ይህን ቃሌን ተናገርኩኝ ለእኔና ለእናንተም ከአላህ ዘንድ ምሕረትን እጠይቃለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ህዝነትና ሰላም በነቢያችን በአላህ መልእክተኞችና በነቢያት መደምደሚያ በሆኑት በሰይድና መሐመድ ቤተሰቦቻቸውና በመላ ባልደረቦቻቸውም ይውረድ። ሙስሊም ወንድሞች ሆይ የስንብቱ ሀጅ ዲስኩር የመጀመሪያ ዓለም አቀፍ የሰብአዊ መብት ቃል ኪዳንና መግለጫ መሆኑ ያጠራጥር። ያውም የሰው ልጅን ክብር የሚያጠብቁና ደህንነቱን እና ሰላሙን እውን የሚያደርጉ በርካታ ሰብአዊ እሴቶችን ያካተተ በመሆኑ ነው። ከስንብቱ ሀጅ ዲስኩር ከምንቀስማቸው ትምህርቶች በጣም ዋና የሚባለው የእሴቶች ደረጃና እስልምና ሕግጋት ያላቸው ከፍተኛ ቦታ በግልጽ የተጠቀሰ መሆኑ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሰዎች ወይ ይህንን እውነት እንዲያውቁ እና ማንኛውንም መብት ግልጽ እንዲያደርጉ ተጠይቀዋል። እንዲሁም ለእናንተ በሴቶቻችሁ ላይ መብት አላችሁ፣ ለእነሱም በእናንተ ላይ መብት አላቸው ብለዋል። የእስልምና እምነት እናት እህት ልጅና ሚስት የሆነችውን ሴት እጅጉን አክብሯታል። እንዲሁም የሰብአዊ ክብሯን የሚጠብቅና በዚችም ዓለም ሆነ በመጪው ዓለም ለደስታዋና ለተድላ ዋስትና ያላቸው መብቶች ሰጥቷታል። ነቢያችን ሰለላሁ ዐለይሂ ወሰለም ከኔ የመልካም ጓደኝነት ተቀዳሚ መብት ያለው ማን ነው ብለው በተጠየቁበት ወቅት የሰጡት መልስ እናትህ የሚል ነበር። ከዚያስ ብሎ ቢጠይቅም ከዚያም እናትህ አሉ። አሁንም ከዚያስ ብሎ ቢጠይቅ ከዚያም እናትህ አሉ። እንዲሁም ከዚያስ ብሎ ቢጠይቅ ከዚያ በኋላ ከዚያም አባትህ አሉ። ነቢያችን አለይሂ ሰላቱ ወሰላም ሌላ ዘገባም እንዲህ ብለዋል፣ ሶስት ሴት ልጆች ያሉት በእነሱ ላይ የታገሰ ያበላቸው ያጠጣቸው ፈጣሪ ከለገሰው ጸጋ ያለበሳቸው ሰው በትንሣኤ ቀን የእሳት መከታ ይሆኑለታል። በሌላ ዘገባ ደግሞ እንዲህ ብለዋል፣ ሁለት ወይም ሶስት እህቶች እስከሚለዩ ወይም እሱ እስከሚሞት ድረስ ያሳደገ ሰው እኔና እሱ እንደዚህ እንሆናለን አሉና የማልጣታቸውና ሌባጣታቸውን አሳዩ። ከእርሳቸው አላህ ይውደድና አቡ ሁረይራ እንዲህ አሉ፣ የአላህ መልእክተኛ እንዲህ ብለዋል፣ በሴቶች አደራ ተባባሉ። ሴቶች ከጎን አጥንት ነው የተፈጠሩት። ከጎን አጥንት እጅግ በጣም ጠማማ የላይኛው ክፍል ነው። ቀጥ አደርገዋለሁ ብለህ ብትነሳ እንዲሁ ትሰብረዋለህ። ከተውከውም ከጠማማነቱ አይወገድም። ስለ ሴቶች በጎ ነገር አደራ ተባባሉ። በነቢያችን ሐዲስ የተጠቀሰው በጎ ነገር የሚለው ቃል እምቅ ፍቺ ያለውና ወንዶች ከሴቶች ጋር በሚዋሉበት ጊዜ ታላቁን የወንድነት ትርጉም እንዲላበሱ ግድ የሚል መሆኑን ይጠቁማል። እኛ ሁላችንም በአሁኑ ወቅት እነዚህን ለሰው ልጅ ሁሉ መልካም ነገሮችንና ሌሎች ጠቃሚ ሴቶችን ያቀፉ ምክሮችን ተግባራዊ ማድረግ እጅጉን ያስፈልገናል። እነዚህ በእርግጥ ጊዜያቸውን የቀደሙ የተከሰቱ የሰብአዊ መብትን ያሰፈኑ መሰረታዊ የሰብእና እሴቶችን ያካተቱ መርሆዎች ለሰው ልጅ የዚህች ዓለምና የመጪው ዓለም ደስታ መንስኤዎች ናቸው። ጌታችን ሆይ ከእኛ መልካምን ሥራ ተቀበል፣ አንተ አዋቂ ነህና፣ ጸጸትንም ለግሰን፣ አንተ ጸጸትን ለጋሽ አዛኝም ነህና። አሚን።